Nagaan gofta kenya Yesus Kristus hunduma keessani wajjina ta'u. Yegzaabirsi ma tamasaggane yuun. Akaan waqayyo kan ebbifame ta'u. Ye Kristos Yesus salaam kollachu gari hun. Nagaan Kristos hunduma keessan duukaa ta'u. Yesus Kristos tanantinnam zaareem iska lazaraalem yaa'u no. Yesus Kristos kaleessa sarrasi amma bara baraatti isumaadha. Soochi walladaallu. Namoonni ni dhalatu. Yaadigaallu imootaallu. Ni guddatu ni du'us. Yesus Kristos gin lazaraalem in aksa. Yesus Kristos garuu bara bara ammoodha. የምናመልኩ አምላክ ዘላለማዊ አምላክ ነው። ዋቂ ነው ዋቂ ፈን ዋቂ ባራባራት በጊዜዎች አይገደብም። የሮራን ምርቴፓም በሁኔታዎች አይገደብም። የሮራን እንዳንገፋም እርሱ ዘላለማዊ አምላክ ነው። እኒ ዋቂ ባራባራት ስለዚህ የዘላለማዊ አምላክ በእኛ ውስጥ አልፎ ይናገራል። ከና ዋቂ ባራባራራ ኑከሳ እንደርቤ ንድበት የእግዚአብሔር ቃል ሲናገር ግቢን ዋቀየ የሮድበቱ እግዚአብሔር ባንድም በሌላም እንደምናገር የእግዚአብሔር ቃል ይነግረናል። ግቢን ዋቀየዳ ነማ ተቆኒ ስለማልሰከደበት ግቢ ዋቀየ ንድበት ግን ብዙም ጊዜ እንደማናስተው ለእግዚአብሔር ቃል ይናገራል። አታው ማለይ ይሮባየ ከነ ይንበነት ግቢ ዋቀየ ንድበት ዛሬ ግን አረገሩ እንድናስተው ለእግዚአብሔር እርዳ። አካው በን ዋቀየ ነው ነገር ጋር የእግዚአብሔር ነገር ቢዋቀዮ በቅንነት ላይ ተመሰረተ ነው። ቀጀልም አራት ከኔ እንደፈመ የእግዚአብሔር ቃል ቅን ነው ይላል። ቢንዋቀዮ ቀጀላ ራጀ ስራውን ደግሞ በእምነት ነው ይላል። ወጂንሳ ሰይሞ አመንቲ አለ ሁሉ ጊዜ ይሮንት የእምነት ሰዎች መሆን አለብን። ነማ አመንቲ ተውቃ በእምነት ስናደርግ አመንቲ ዳይ ረጎ ነው እግዚአብሔርን ደስ እናሰኛለን። ዋቀዮ ንገመጪ እግዚአብሔርን ለማስደሰት ዋቀዮ ገንበጪሱ አንደኛው በመንደነው በእምነት ነው። ተቆፋን ማሊዳ አመንቲዳ ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ማለት እና ምን ተቆ አመንቲዳ የተ ባለባ ቆን ገመችሱ እንደንደው ወይ ለእግዚአብሔር ይሁን ዋቀየት ይቁልፍና ተው በአዲስ ክዳን ውስጥ ከኩሃራ ከሰጥ ጌታ ኢየሱስ ክርስቶስ በስጋ ወራት በተመላለሰበት ጊዜ ጎፍታን ግን ኢየሱስ ይሮፎን ፈቴረ ዲያትሮ የሰዎችን እምነት አይተው ይመዝናቸው ነበር። አመንቲዳ ሞታ ይዳለቱ ንሚጀ ነበር በነሱ እምነት እየተደነቀ በአንዳንዶቹ እየተደነቀ ነበር። አናመቶ ከተቆ አመንቲ ሳኒቲ ባይሪክ ሲባታቶ በአንዳንዶቹ ደግሞ እያዘነባቸው ነበር። አናመቶ ከተቆ አመንቲ ደብነሳሪቲ ንገደ እየነቀፋቸው ነበር። ሳኒ ይፋታስቶ አንዳንዶቹ ደግሞ በጣም እንደዚህ አይነት እምነት በእስራኤልም ሀገር አልተገኘም ብሎ በጣም ይወድሳቸዋል። አናመቶ ከተቆ አመንቲ ተከሲ እስራኤል ከተነል ገመቸሬ ባይዛልክ ሲባታ ኮንጀቹን ባርድስ ክዳን ከቋራ ከሰጥ እምነት ትልቅ ስራ እንደምሰራ ያሳያል። አመንቲ ኦጂ ጉዳ ከወጀቶ አገርሲስ ስለዚህ በእምነት እንሆን ከናፊስ አመንቲዳን የእግዚአብሔር ነገር የምንቀበለው በእምነት ነው። ዋቀዮ ረከፍረኑ አመንቲዳን ስለዚህ ጸልየን ወደ ቃሉ ቀጥታ እንሄዳለን። ከናፊስ ከረኔቱ ገረግቢ ዋቀዮ ደምናይቹ አሁንም የገባቸው ወገኖች የእግዚአብሔር ሰላምታ ከእናንተ ጋር ይሁን። አሞር ሴንተኒ ነጋን ዋቀዮ ስንዱ ካሃ የእግዚአብሔር ጸጋ ይብዛላችሁ። ያን ዋቀዮ ስንፈባየት ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍና ተው እግዚአብሔር አምላካችንና አባታችን ሆይ ተመስገን። ዋቀዮ ጎፍታ ገለኒ ሲፋ ተው በጌታ በኢየሱስ ስም ተናገረን። መጋ ጎፍታ ኢየሱስ ይንትልበት በእኛ ትዩ ሰማት ይከፈቱ ቅጥማ ጅሮቲን ሰሚን ከምበነ ሚያታው ወገኖቼ ባሉበት ስፍራ ሁሉ ሰማት በእነሱ ላይ ይከፈት። ቅጥማ ቦሎንዲቄኞ ጅረኒቲን ሰማይን ከምበነ ሚፋታው አንተ ብቻ ተናገረን። አትድዋን ድበት ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ ኢሳን አከበር ሲሱ አፉራ ጋር ኢሳን ይከነ ጀረሚ አከበር ይፈም የሚያስተምረን መልካሙ ያንተ መንፈስ ይሰጠን። እንኑ በርሲሱ አፉር ከኒ ጋር ይኑ ፋከና መጻፍትን እንዳስተውሉ አይምሯቸውን ከፈተላቸው ተብሎ እንደተጻፈ አፈተኩላ አቀወታሪ ሰሙዛኒ በኔ ጀረሚ አከበር አቤቱ አይምሯችንን ከፈተልን አደራ ሰሙ ከኘኑ ባኒ ለሰሚውም ለተናጋሪውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። ከንድበት ኦፊስ ከነገው ዳፍ ከንገርጋሩ አያንኪ ገዳሪፋም የማዳኒ ጉልበት በኢየሱስ ስም ይገለጥ። ፋይሱንኬ መቃ ኢየሱስ ይንገኑ ፋዲፋ ወገኖችን የሚገዳደር ክፉ በኢየሱስ ስም ተመታዩን።
ኦቦሎታ ኮካሎሉ እንድምቱ አፉርዲና ከርኩታም ይሃ የሚያስጨንቃቸውና የሚያሳስባቸው ክፉሉ በኢየሱስ መተመታዩን ወንዛን ረክስ ወንዛችን ቆይራርቱ እንድምቱ መቃ ኢየሱስን ከርኩታም አንተ ብቻ ያለፍ አትዱዋን ደበርፈት እኔ ግን በጽርቅ ፍትና ያለው አለ አኒ ገሩ ቀጀልማ አንፉለከ ነኒላላ ጀዴ ክብሬን ሳይጠግባለው አለ ጋቨኑ ልፍነከ ያርጉኒን ቆፋጀ እባክህ እግዚአብሔር ክብሬን አሳየን ማለው ጎፍታ ልፍነከ ንቲ አገርሲስ ወገኖቼ አንተን ክብር በኢየሱስ መመርከቱ ኦቦሎኒኮ ልፍነከ ያርገኒ ታላቅነቲ በኢየሱስም በዚህ ፕሮግራም ይገለጥ ጉድንከ ሰገንታ ከነከ ሰተከሙለታ አያንነቲ በኢየሱስም ይገለጥ እንዳደን ደኡንከ መቃ ኢየሱስን አምለከ ቃልን ተርትርልን ዱቢከኑ ፊክ አንተ ብቻ ተናገረን አቲ ዱዋኑ ድበክ ስለሁሉም ነገር ተመስገን ወንዱማ ወልፋክ መንግስቲ ይባረክ ወቱማን ከአይብፎም ዙፋኒ ይባረክ ከሶን ከአይብፎም ከዘላለም እስከ ዘላለም ድረስ በራህም በራት ከትውል እስከ ትውል ድረስ አሎታን ገደሎታት አሜን አሜን ያምላካችን እግዚአብሔር ስም ብሩክ ይሁን መካን ወጋዮ ከኛ ከአይብፎም ያጣ ዛሬ እግዚአብሔር ወደ ልባችን ያመጣው የእግዚአብሔር ቃል የሚገኘው አድብዋ ቀዩ ገረ ለጤገኛ ከፍዴ ዶንቲ አርገም ወደ ሉቃስ አንድ ላይ ነው ምንደው ገራ ወንጌለ ሉቃስ ጀልቀባት ደምና ወቆና ተቆጥ ሉቃስ አንድ ምራፍ ሉቃስ ምራፍ አንድ ከቁጥር 67 እስከ 80 ያለውን እናነባለን ወንጌለ ሉቃስ ወቆና ተቆ ለቆም ሰጃተሚ ጃንጋ ሉክ chapter anga sabetta matti 1 verse 67 through 80 buzum yaw buzum masalal inji bande tariku tayajine silallo buzum aybazam buzum yemibazam aymesel igzaur sima temasegene be yesus sima nabawallo abbatu zakaria sim menfes qudus mollabetna tinbit tanagere indi male የእስራኤል ጌታ አምላክ ይባረክ ጎምኝቶ ለሕዝቡ በዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል ማዳኑም ከወደረኞቻችንና ከመጸሎን ሁሉ እጅ ነው እንደዚህ ለአባቶቻችን ምረት አደረገ ለአባታችን ለአብርሃም የማለውን መሐላውን ቅዱስ ክዳን አሰበ በርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለፍራት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን ደግሞ አንተ ጻን ሆይ የሉል ነብይ ትባላለህ መንገዱን ልትጠር በጌታ ፊት ትሄዳለህና እንደዚህም ያጣታቸው ስረት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው ብርሃኑም በጨለማና በሞት ጥላ ተቀምጦ ላሉት ያበራል እግሮቻቸውንም በሰላም መንገድ ያቀናል ጻኑ ማደገ በመንፈስም ተነከረ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ይላል ኦሮምፋን ሲረንዴቢያ ወንጌለ ሉቃስ ወቆና ተኮ ለኮብ ሰጃተም ተርባንም ከሰደ ተማቴ መቃይስ ክርስቶስ እንደንብስ ዘካርያስ አባን ሙጭቻ ፍሮቁልቁሉ አንጉተሜ ራጅዱበተ ዋቀዮ ጎፍታን እስራኤል ከንገለተ ፈሙዳ ሰበሳፍሩ ዳብፈይ ፈይሳንጎ ቀበሰስ ኑፍካሴ ለታገር ብቻሳ ዳዊት ከሳ አፋንቁልቁሎታ ራጆ ተሳት እንዱበቻ ከቱሬ በረዱይ ዱይት ይጀልቀበይ አርካ ዲኖ ተከኛ ከንወልቹ ቀባወረኑ ጅበኑ እንዱማ ከሳ ሰከኑ ባሱ አቦ ተገኛ ፍስ አራራ ከጎዱፍ ከኩሳ ሰቁልቁላ ከያደቱ አባ ከኛ አብርሃም ኢሳ አቤ ሰላቤ ኑፍከኑ ዳፍ ከኩራ ነከጀበሰ አርካዲኖ ተከኛን ወልቹዳፍ ንይሶዳማሌ አከሳፍ ወጀኑ ጎቹዳፍ ቁልቁልምማፍ ተለቲ ሁለሳ ድረጅራቹዳፍ በረጅሬኛ ከኝንድማቲ አትሞያ ሙጫናና ራጄ ባንጀረምታ ከራሳ ቆፔሱዳፍ ሁለጎፍታ ድራናደምታ በቁም ጸፈኝና ሰባዋ ቀዮብ ከኑዳፍ ይፈመጭቡሳኒ አርገቺሱዳፍ ዋቀዮ ከኛ አራራሳሳ ወአንጉተን በሪፈይና ኑፍ ወርሲሳ ወርዱ ከናፍ ጋዲሰ ዱዋኬ ሰጠር ገመንቲ ሙለቹ ዳፍ ሚለኬ ኛስዳንዲነ ነጋራ ገገሱ ዳብጀዴ ሙጭቺ ጉደቻ ወበቻ ስነዴ መቱሬ አማጉያ ሙለት ወጂሳ ሰበ እስራኤል ኬ ሰጥቲ ጀልቀበትሲ ለፈውና ኬ ሰንጅራታ ቱሬ
يكزابر سمة تمسكنايون مكان ما كيو كاري بامي هاتو يزكارياس تاريخ ياو تاجين سلالونو سيناني زكارياس وانول كباتي جرو تيجا لزانو بزوي ممسلون جن كان افبا يفكاتا تاريخو اندنو سينان ساتو كيچو مالا كبر لك زابريون باقا يوتي فلتن ناتو مجمرا لاي جل كباتي كاينو زكارياس لمني زكارياس የእግዚአብሔር መልአክ የምስራች ሲናገር እርግማን ዋቀዩ ዳግዘ ሰገለም ስራቸው ተጠቅ በዛን ጊዜ የምስራቹን ቃል ለመስማት እምነት ስራል ነበረው እርግማን ዋቀዩ የሮት ድበቴ ሉበ ዘካርያስ እት አመንቲ አመንዋን ደጠበ ድዳ እንደሆነ የእግዚአብሔር ቃል ይናገራል በዚህ ምዕራፍ አንድ ውስጥ አረምዛ ድበቹ አከዲዴ ድበት እንደዚህ ብሎ ተናገረ አከሰደ ድበት እኔ የምስራች እንድነግር ተልከ ነበር አለ ان لد بمسراچو ستمونافين ارگمد نگرگن بگزیو اتو مالے رودا یمونون سلالام منکلال وانت تو وان نمنف یسکیون دراس ددات ہونال یالو کونما تاوتی ارمنیکے ددات اتنجت کزی تنسا کنرانگن کای کزان گزی جمرو اسامبود یرو سناگر کبی کاینو زکاریاس من نبر لبنی زکاریاس مان ددا نبر አረምኒ ሳዲዳታ ይሄ መናገር አይችልም ግባቹ እንደንደው ሁሉ ነገር የሚያረጋው በመልከት ነው ዋን ነገር እንደብል ማለተውዳ 9 ወራ አለፈ ዲያ ጃ ኒደርፋት ዲያ ሰገል ኒደርፋት 3 ወራ አለፈ መጀመሪያ ላይ ጂ ሰዲ ኒደርፋት ይርከበት መራሱ አልተፈታም አረምኒ ሳኒካም 6 ወራ አለፈ ዲያ ጃ ኒደርፋት ምን መሻሻል አላገኘ ዋን ፎ እያ ይተቆንጀ በ8ኛ ወሬም እንደዛው ጅማ ሰደት ትልከሙ በ9ኛ ወር ምንም አልተፈጠም ጀሰጋል ትልከኑ ማራራ እኒከም ህፃንም ስወል ራሱ ምንም አልተፈጠም ሙጫን ሊሮ ተለተለኝ እኒከም ነገር ግን አታው ማለት በዚህ ስፍራ ላይ እዶ ከነት በህፃኑ ተነሳ ስም ለማውጣት ይታገሉ ነበር ሙጨጨ መቃው ሞጋሱ ዳብየነይቱ ጀልቀበል ሁሉም ሰዎች ስሙን ለማውጣት የተራራጡ ነበር ነምኒ ወንዲ መቃም ጫሰን አባሱ ዳብጀዴቲ እናቱ እንደዚህ አለች ዘክ አዲሳ አከስጀት ዮሐንስ ብላ ማለት ነው ሙጨቻራን ዮሐንስ የት እነሱ ደግሞ ከቤተሰቦቻቹ ከዘርማንጀሮቻቹ ማንንም ሰው ዮሐንስ ተብሎ አልተጠራም አሉት አንጋማቲ ቆሞ ከከሳ ዮኪማቲ ከከሳ መቃካናኒ ዋማም ነጀረን ከዛ በኋላ ደግሞ ሳምፖ ደም ያው የምጣየቀው ያው ብዙን ጊዜ ባልና ምስት ናቸው የሮ ሄዱ ዳፍካን ጋፈቸው ምርጅራቱ አዳፋ ባላሳ ከዛ በኋላ እሱ ደግሞ መናገር አይችልም ሳምፖ ደም ምርበጭ እንደንደው ዘካሪያስ አይ ዘካሪያስ ችግር አለው ለምኒ ዘካሪያስ ረክነቀፈ ስለዚህ ካናፊስ በመልከት አናገሩት ካናፊስ ማለተራን አሶፕሲሰን ስለዚህ የዚህ ልጅ ስም ማን እንደባል ተላለ ያሉት ጫገና መቃዛ እኛ ከተው እኛ ከጀናው በርባዳ ጀና የምጽፍበትም ነገር ዋኔ ረቲ በረስ ስጦኛለ ናፍከና ጀደን ከዛ በኋላ እዛ ላይ ምን ብሎ ጻፈ ይሰረቲ ማለት ጀሬ በረሰን ዮሐንስ አለው ዮሐንስ ጀ ይህ ማለት አከተቱን በእግዚአብሔር በመላእክት በመላእክቱ አፍ የተናገረው እግዚአብሔር ቃል ይፈጸም ዘንድ ድብን ዋቀዮ ከራ እርገማ ሳቲ ዱበት ያከራው በገርቤል ተነገረው የእግዚአብሔር ቃል ይፈጸም ዘንድ ከራ ገርቤል ይዳን ንዱበት መሰለ ቢዋቀዮ ስሙን ዮሐንስ ትለዋለ ያለው መቃሳ ዮሐንስ ጀታን ወዴ ዮሐንስ ብሎ ሲጽፍ ዮሐንስ ጀደ የሮበረስ በዛን ጊዜ ምን ሆነ ይላል የሮሰነት ማልቱ ተያጀ አንድ ነገር ተከሰተ ወንይ ተቆዲው ማም የእግዚአብሔር መልአክ በእግዚአብሔር ተመርቶ እንደተናገረ እርገማን ዋቀዮ ዋቀዮን ግግፈሜ ከንዱ ዮሐንስ ብሎ ሲጽፍ ሁሉም ሰው ተደነቀ ዮሐንስ ጀሬ የሙንበረስ ለምን ወንድ እንድንቅስ ይፈታል ያን ጊዜ ይላል የሮሰናት አፉ ተከፈተ ይላል አረምኒሳኒ ከመ ክብለ እግዚአብሔርውን ዋቀዮ ትፍልፍናጣው ለዘጠኝ ከዘጠኝ ወር በላይ ጂያ ምላሱ የታሰረ ሰው ጂያ ሰገል ከኔ አረምኒዳሜ መናገር ያልቻለው ሰው ዱበቹ ከን እንደንደኝ የምላሱ እስራት ተፈታ ሂዳን ረበሳቲኒ ይከም ይሄው ነው ለምን መሰላችሁ ኩን ከነኒ ተማልስ ንፈካት በመላእኩ የተነገረው የእግዚአብሔር ቃል ይፈጸም ዘንድ ግድ ስለሆነ ነው
ارغمازات اني دبته بيوا كيرا واتوني دلقي وان تو مكناتو ملائكو اندزي بلو تناغره سبب نسا ارغمي تشكسي ديربت مستين وند لجين تولد لاله حتي مناكي اليماني ديسي سمون يوحنس تو عليالو مقاس الله يوحنس جتانو جت بمولدون بزوج دسلاچو علاله قالچو ساعتي نملي وند ني گمرو جت يم يونبتلال كونس كنتاي اغزابر ልመናው እንደሰማ ተናገረ ዋቀዮ ከተሳ አከረገ እኔ አርጅቻለሁ አለ አንይ ድሎ ሜራ አለ ሷም መከናት አለ ሸሪስ ጣብሉ ይህ እንዴት ይሆናል አለ ኩራከምት ታደ የእግዚአብሔር መልአክ ግን እንደዚህ ብሎ ተናገረ ገማን ዋቀዮ ገሩ ከስ ይደርበት እኔ እኮ ከእግዚአብሔር ተላኩ ነኝ ብሎ ተናገረ አንይ ገሩ ዋቀዮ በግራከት ካይነ ነው የምስራች እንሰብክልህ ተልከ ነበር አለ ሰገለ ምስራቾ ስትበጩ እርገመ ነገር ግን በግዞ የሞኖን ሰላላም መንክላል አታው ማለት ሰገለ ይሮራ አብራው ወጥቶ ይስከምን ድረስ ድዳት ሆናል ያለው ነመራው ወደ ሙት ድዳታ ታየ በዛን ግዜ ከዛን ግዜ ጀምሮ ድዳ ሆነ የሮሰን አጀልቀበ አረምንሳ ድበጩ ይደርም ማገልገሉ ወራስ ታለፍ ከዛ ወጣና ቤቱ ገብቶ ብዙ ጊዜ ከቆየ በኋላ ይሮን ተጃጅለ ሳትስ ገበራውቱ አቺ በኤ ጀባዬ ግትሬቦት በዚህ ስፍራ እግዚአብሔር ቃል እንደምናገረን አድብን ዋቀዮ ከዶክራት ምትልበጡት ዮሐንስ ብራና ለምጥ ልጁ ከተወለደ በኋላ ጻኑ ከተወለደ በኋላ ሙጫን ይርገጠለቴ ቦድ ስሙን ዮሐንስ ብሎ እስከ ጻፈበት ጊዜ ድረስ ነው ሙጭጫን ዮሐንስ ጀሪ አንገበረሱ አንገበረ ሰቲ አረምንሳ እንደበጡት ከዛ በኋላ ነው የምላሱ እስራተ ተፈታው ሳምቦዳ ይዳን አረብሳ ቀን ይቀም ምክንያቱም የእግዚአብሔር ቃል ተነገረው ቃል ይፈጸም ዘንድ ግድ ነው ሰበምንሳ ድብዋ ቀየ ድበቴ ራወቾ እንድል በነቢያት አፈ ተነገረው እግዚአብሔር ቃል ይፈጸም ዘንድ ግድ ነው አፋራ ጆዛን ንድበታ ሜ ራወቾ እንድል በመላእክት ተነገረው እግዚአብሔር ቃል ይፈጸም ዘንድ ግድ ስለሆነ አፋን እርገማቲ እርገማሳት ንድበቴ ዋቀዮ ራወቾ እንድል ሌላ ስም አልሰጠም መቃቀድ ደብራይላ በትክክል ስሪርማት የእግዚአብሔር እንዳለ ዋቀዮኩ ማጀ የእግዚአብሔር መልአክት እንዳለ ገማን ዋቀዮ ከደባት ዮሐንስም ዮሐንስ ማን ነው ዘካርያስም ዘካርያስ ስሙን ዮሐንስ ብሎ ጻፈ መቃሙ ጭቻራን ዮሐንስ የሬ በዛን ግዜ የሮሰናት በግዜ ነበረው የዘካርያስ እንቆቅልሽ ተፈታ ሰዓቲ መሰነት የጭራ ሂቦን ዘካርያስ ንይቀም ዲዳ ነበረ ዘካርያስ ካንን ድበነ ዘካርያስ በህይወቱ አልተለማመደው ዘካርያስ ድሬኛሳ ከሰጥ ሻከለከሲ ከንቀም በዛን ግዜ ምን ሆነ ይሮሰናት ማለት ታይ የምላሱ እስራት ተፈታ ሂዳን አረበሳቲ ንይቀም ቋጠሮ ተፈታ ሂዳን ንይቀም መናገር ቻለ በቹለን ላይ ክብለ እግዚአብሔርዩን ዋቀየቱን ፍናጣ የእግዚአብሔር ስም ተመሰገነ ይሁን መቃን ዋቀዮ አይብፋው እግዚአብሔርን የባረከ ተናገረ ይላል ዋቀዮን አይብሳ ከዛ በኋላ ምላሱ እግዚአብሔርን ባረከ ሳምቦዳ ረምንሳ ዋቀዮን ነብስ ለጎረቤታቸውም ሁሉ ይላል ኦላውንዱ ማጥጀ ፍራቶ ነው ይላል ሶዳ ጉዳታ ይጀ ምክንያቱም ድንቅና ታምራት በህይወታቸው ስለሆነ ሰባምንሳ ድንቂቱ ድረኝ ሳንቀት ተ ምክንያቱም ተናግሮ አቅም ሰውምንሳ ዱበቴን ቤ በጥያቄ ጥያቄው ሳይመለስ 9 ወራት ቆየ ጋፊንሳቱ እንደቢኒቲዩ ጃ ሰገልቱ ከዛ በኋላ ይህ ነገር ይላል ኩንስ ጀር በይሁዳ በተራራማው አገር ሁሉ ተወራ ይላል በዳ እዶ ይሁዳት ዶ ይሁዳ ወንድማት ይህ በዳ ይራክ ማለት ነው ይህ ታሪክ ሰናንኩ በቤቱ በጎረቤቱ ብቻ ተወስኖ አልቀረም ማነሳፊ ኦላዛ ድዋቲ ኢነፍ በይሁዳ በተራራማው ክፍሉ ተወራ ዶ ይሁዳ ዶ ታብ ቱሉ ወንድማት ኒያሳም በጣም ተደነቁ ባየድንክ ሲፈጠን እንደዚህ ነገር ተከሰተ እኮ ብሎ ወንኛ ከሲዳ ኡማሜ ጀረኒ ዮኔ ካይን ነበር ይላል ሉምኒ ተቆጥረ ጀረኒ እሷ መካን ነበረች ሰንለ ቀብዱ ትርተ ሁለቱም በርሊማ ቻርጅቶ ነበር ለማኑን ሳኒ ይሙ በስተመጨረሻ ዘመን እግዚአብሔር ልጅ ሰጣቸው ብለው ለማኑን ሳኒ ለፈጉረኒ ትረንዱሎ ማን ይጨሱም ብቻ ሳይሆን እሱ ደግሞ ምላሱ ግጥም ብሎ ታሰረ ያሉ ሙጫን ቀበን ቱረኒ ገሯ ተው ማለት ሰድዋሞ ምትረምኒ ሳለ ይደመት ረጅረን ከዛ በኋላ እሷ ስትወልድ ደግሞ ሳምቦ ደግሞ ሮሸን ደስ ይችላል
سمون يوانس بلو ستاف دمو علو مقاسا يوانس يري هيروني بريسو كذا بوالا سامبود ملاسو تفتا بلو رمني ساني كميجراني اغزابر ارغلاچون وانا واقيو ساني غد اغزابر ميرات انداغننلاچون واقيو وان اراراس اكسان بترانامو بيودا اگر بدا يودا راوند مرت تورا حساب يمطفو زين ادلم سغلي يملكام يمسراچ زينا نو سغلي غاري سغلي گمتيسا تورا اينا حساب بسفيو تورا بلينا ناسا سلازي اندزي بلو تناغرو كنافسا كستن ديباتا انكاس يصان مين يونالو كنافيو مچانكو مالتاين نجدان يبدنقنا بتامرا تولد يصان مين يون بلو مچاني دينقيدان الله تكم كما دنقاچو تنسا دينق سيفاتو ارس براساچو تيايقو نبر وليساني گگاوا بگوگو تتبابقو نبر لجمچو دان اني گوتران بلباچو معانرو تلال لابيساني كيسسن قاوتاني جرا يجيتا اي لجي دمو يلال اركي غوفتا بلجو بيسانو لاي نبر يلال احالا عدانا مجارتو رجلا كذابوالا سامبود افو يتفتاو افانسال ليكاني كامي ملاسو يتفتاو زكارياس الرميسا كاني كامي زكارياس سمون مصعب بچاساي هون مقابر ريسو دواتون تاين مناغر بچاساي هون دوباچو دواتون تاين تنبت مناغر جمعره راجي دوباچو جلقا عندان لقزي تنبت سمتا باك الله اندمتا انداي مسلاچو سيتا كوتوكو بقزاور فقان نممتاو تنبت دوبير راجي دا اكنو متر فتون تاين يادا واقع يورا يوكن هياما واقع يورا زكاريا سملان زكاريا سس بمنفس قدوس تملتو افولا كل قلون قوتاني تنبت تناغر يلان راجي دوبات سو يا لمنفس قدوس سو بمنفس قدوس خالته مولا بستقر نمني افرا قرقلو يغوتا ميمالي تنبيت لنناغر ايتشلم معناتنا راجي دبچو اندندو ايتشو بمنفس قدوس تملتو افرا قرقلو غوتامي اسوم بتراو تنبيتن تناغره انيس لي يرو دبري ساعتي تراجي دبات الصابت براسوا تنبيت تناغرالچ الصابت لي يرو لماريام معناتنا ማርያም ትራጂ ድብ ለራሷም ለማርያምም ተናግራለች ኦፊሻል ዲቪሲ ማርያም ትዝለ ማርያምም ለራሷን ተናግራለች ማርያም ለፍሽ በተት የቀረው አንድ ሰው ነበር ነሚያ ፈጠቆጃ ካይኑ ዘካርያስ ሉባ ዘካርያስ እሱም መተንበይ ጀመረ እን ለራጁ ጀልቀ እግዚአብሔር ስፈቅድ እንደዚህ ነው የሚሆነው ወቀዮ ግዚያ የሞከሰ እግዚአብሔር ሰው ሲያስደስ እስከ ጥግ ነው ሰው የሚያስደስተው ወቀዮ ግዜና አማነ መገመች እሱ አንገርማት እግዚአ ተናገረ ንዱበት ድሮ ካይኑ ዘካርያስ ነበር ድራኒ ሉባ ዘካርያስ ትሬ አሁን ደሞ ነብዩ ዘካርያስ ሆነ አማ ሞድፈትዩ ራጅጨ ዘካርያስ ተ ትንቢት ተናገረ ራጅ ዱበት ካይኑ ዘካርያስ ትንቢት ተናገረ ሉምኒ ዘካርያስ ራጅ ዱበት በመጽሐፍ ቅዱስ ውስጥ ስለሱ ትንቢት እንደምናገር የትም ስፍራ አይናገርም አፈተ ኩላ ከዘቱ ወይዛ እዶ ገረ ብራቲ ራጂ ከንዱበቱ ይሆነ በኋላ እርጋ ኩንታይ ቦደ ይሆነ በኋላ በመንፈስ ቅዱስ ተመልቶ እርጋ ኩንታይ ቦዳ አፈሮ ኩሉንጉ ተመ ትንቢት ተናገረ ራጂ ድበት ክብር ለእግዚአብሔር ይሁን ዋቀዮ ዲቡልፍና ተው እንደዚህ አለ ከስጀ የሚገርም ትንቢት ነው ተናገረ ራጂ ነመርንቅ ሲፈጭስ ድበት ስለ ልጁም ስለ እስራኤልም ተናገረ ትንቢት ወይ ምጭቻስ ወይ እስራኤልስ ንሩበት እንደዚህ ብሎ ተናገረ አከተለልበት የእስራኤል ጌታ አምላክ ይባረክ አለ ወቀየ ጎፍታን አይብፈሙ ጎምይቶ ለህዝቡ በዛ አድርጓልና ይላል ሰባሳ ያደተ ከና ከነራ ይገል ለህዝቡ በዛ አድርጓል ከጥንት ጀምሮ በነበረው በቅዱሳን አፍ እንደተናገረ ይላል ዱርዱር ይጀልቀበይ አፋን ቁልቁልታና ከመዱበት ይገል በብላተናው ቤት የመዳን ቀንድን አስነስተውልና ይላል ሙጭቻ ፈይዛ ካንተ ካሴራ ማዳኑ ምላል ፈይንስ ከወደረኞቻችንና ከመጸሉን ልጅ ነው ይላል ፈይንስ ከወረኑ ጅባኒ ወረኑ ጭንቁርሰን አርካን ባሱ ይከለ እግዚአብሔር እንደዚህ ነው የሚያድነው ህዝቡን ወቀዮ ከስቲኒ ሰባሳ ፈይዛ ስለራሱ ሳይሆን ስለህዝብ እየተናገረ ነበር ወዮ ፍሳቱን ዳይ ወይ ሰባሳና ሰው በመንፈስ ቅዱስ ሲሞላ
نمني غافا بورا واقيون غوتا كراسو الفو ليز بولو تنبيت ناغران كا اوفيسر دبر فاتينما برافي يورا دي اغزابير سوم باركو واقيو سايب سي بما ولدون بزوج دسلاچوال تبرو اندا تصافي دلاچو زاتين موني وندي نيغمر جلامي اكو بما ولدو بزوج اندا تدستو دلاچو زاتين موني باين غمدان ب يوحنس من ولد دلاچو يوحنس زكرياس ان ارسابتن بتشا سايون زكرياس في انسابيتي بترارامو ب يودا ترارووت بداو يودا وندو مرات دس اندالاچو اكو مغمدان يغزابر قال يناغران دبين ما قيوني دبر تنبيس ناغر راجي غاف دبر لهزب كله تنبيتن تناغره انا ما وندو ماتي راجي دبر اندزي بلو اكستت اندزي لاباتوچاچن مرات ادرغ يلال باكي نياتي اكسما ارارا غود ايجت لاباتوچاچن مراتن تناغره ابو اباتاكي اباكي نياتي ايا ارارا دبته ارارا غدي فيت لاباتاچن لابرامي مالو مالون قدوسن كدانا اسبيلال اي سا اباكي نيا برامي وجيني ولي غلي جابر قال كدانا ملاكنون واقايو واقا ككوت اغزابر كدانو ندادسه تناغره واقايو كوكو كارسن بتا كدانو ندادسه ككوارس كابرام غار يغباون قال كدان ابراهيم يوتين كان وليغل اغزابر ادسه واقيوني ارس لابراهيم تناغرون لان ابراهيم تصدق ليس ياق مالون لان ايسا اسياق في لايقوم سرات ديون لان اكا يادا يا زلالم كدان ديون اصنا لان عبدي بربركته يم يونو لان كلس كنت انسو بقطر تيغيتوچ نا سدتنيوچ بونو غزي نو لان ايسا لكوب سان تنو مراسا يموترن قال كدانو لزلالم اغزابر ياسبال ከኩሰ ከበረበራ ወቀዩኒ ዛሬም እግዚአብሔር ቃል ከዳን በቃል ከዳኑ እኛን ያስበናል አረሌ ወቀይ ከኩሰ በረበራ ነው ያደረ እኛ በክርስቶስ የአብርሃም ዘሮች ነን ኑሲሞ ክርስቶስ ይዲ በስጋ አብርሃም ደግሞ እስራኤላዊ አይደለንም ፎኒሌ ኑኒ ኢብሮተስሚት በመንፈስ ግን የአብርሃም ዘሮች ነን አፉራን ገሩ የአብርሃም ዘሮች ነን ኢዳ አብርሃሚት ምክንያቱም በክርስቶስ የተነሳ ተወልደናል ሰበምንሳ ክርስቶስ ይራንካ ካይዳል ነው ትውልዳችን እስራኤላዊ አይደለንም አሎኒከኛ ወር እስራኤል ምት ግን ከእስራኤል ተወለደ ገሩ እስራኤል ክርስቶስ አይደለም አብርሃም ዘርዘር ተወለደ ከንጎሳ አብርሃም ጋር አይደለም የእግዚአብሔር ልጅ የናዝረቱ ኢየሱስ እልሚዋ ቀዮ ኢየሱስ እናዝረት እሱ አዳኛችን ነው እንዲ ፈይሳከኛ እሱ ፈዋሻችን ነው እንዲ ፈይሳከኛ ከዘላለም ክዳን ጋር አጸናን ከኩበረበራቲ ንጀበስ እግዚአብሔር የምድርን ነገሮች በአብርሃም ይባርካል ነው እንዳለ ዋቀዮ ነሞተለ ፈራ አብርሃም ይትነኔ ቢሳኩ ማጀት እንዴት ነው ባረከው አከምቴ ቢሰ በክርስቶስ ኢየሱስ እኛን ባረከን ክርስቶስ ኢየሱስ ኑኒ ሞኔ ቢሰ የበረከቱ ተካፋዮች እንድንሆን ህርማቱ ብቻ ከታን ምንም እንኳ ምድራዊ በረከት ብቻ አይደለም በለ ፈራ ድዋሚት በሰማያዊ በረከት የሰማይ በረከት ተካፋዮች እንድንሆን ኤባዋ ቀራስ አከይርማን ከክርስቶስ ኢየሱስ ጋር በሰማያዊ ስፍራ እንድንቀመጥ ክርስቶስ ኢየሱስ ይወጅን ምርገዋ ቀየባከ ያደረገን ክዳን ነው ከነኒ ነው ጎሬ ካኩ ክዳኑ ቀላል አይደለም ካኩ ሰልባም እሱን የተናገረ ነበር ይሰከነ ዱባ ተጥረ እግዚአብሔር ዋቀይ ቃል ክዳኑን የሚፈጽመው ካኩ ዘከራው ከህዝቡ ጋር ነው ሰባሳውጅ በርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት ላል ኢሳኒቲዮ አርካዲና ከኛ ኦሌ በረከኛ ሶዳማሌ በቅድስናና በጽርቅ በፊቱ እንድናገለግለው ሰጠንላል ኡልኩሊና ቀጀሊናን በረሳ በረ ቀጀልማ ነከመሳ ከሰጅራን ከኩኑ ፍታይ ክብር ለእግዚአብሔር ይሁን ዋቀየት ይፈልፍናጣ የእግዚአብሔር ቃል ሲፈጸም እንደዚህ ነው የሚሆነው አድቢን ዋቀየራ የሙራውት አከሲ ከዛ በኋላ ደሞ ወደ ጻኑ ዘወር ብሎ እንደዚህ አለ ኢሳን ወደ መግረም ጫት ገለገለ ከስቸት አንተ ጻን ሆይ አለ አቲ ሙጫና ናጀል በፊት ተጠራጠረው ዘካርያስ ዱራኒ ሸካን ትሬ ዘካርያስ በመንፈስ ቅዱስ የተሞላ ዘካርያስ አፍሮዋ ቀዮ ንጉተ መዘካርያስ የተረዳው ዘካርያስ ነምኒው ወደ ዘካርያስ በመንፈስ ቅዱስ የተረዳው ዘካርያስ አፍሮኩልኩሉን ካርባተ ዘካርያስ መንፈስ ቅዱስ ውስጥ የሞላው ዘካርያስ አፍሮዋ ቀዮ ንጉተ መዘካርያስ እንደዚህ አለ ለህፃኑ አከሰረ ሙጭጫ ለህፃኑ ትንቢት አመጣ ሙጭጫ ራጂዱ በት እንደዚህ አለ አከሰረ አንተ ጻኖ ያለም አትምጫና ናጀለ የሊውን ነብይ ተባላል ያለው ሙጫ ዋቃጀ ተምታይ ልጁ ስለሆነ አይደለም እኮ ዋነዳታይ መንፈስ ቅዱስ በሱ ውስጥ ነው ተናገረ አፍሮዋ ቀየቱ ይሰከሳል አንዳንድ ሰው ለላጃቸው እንደምተነብ በራሳቸው ምኞት እንደምገልጹ አይደለም ነሞኒ
يوكين جالالا وايم جازاني كربتا ميت اسو ادلم زاميت بمنفس قدوس سررتو اندزي تناغرن افرو قلقلونو باتي تاكستي انت حصان عليم انت مچانا ناجر يلون نبي تبالال ياله مچاوا قاجرا جرا يكزابر لج يسوس يسوس كريستوس نبي راجي مچار راجي واقارا جدم يلون نبي مچا يلون نبي تبلو يتنغرلت مطمقو يانس بچا نبر يلون نبي قطر 72 76 76 لا قصه طبعا تنجي اتمو يا مچانا نا راجي ابا انجرمتا كراسا او يسودا في فورا غوفتا راينا دينتا كبر لاغزابر يون واقا يفول فيناتو انت صان وي يلون نبي تبالاله منغرو لتطرق بغيتا فيت تهدالنا له اتمو مچانا نا راجي ابا جدمتك كرا ወልቀጤ ሱራ ፉላ ጎፍት ቻዱራ ኢናዴንታ አጀረ ከበለ እግዚአብሔርዩን ዋቀየቲ ፉልፊናታው እንደዚህም ያጣታቸውን ስራየት የሆነውን የመዳን ዕውቀትን ለህዝቡ አከስማሲ ጥቡዛኒ ኢፋማ አከታው ትሰጣለ ያለ ንከንታ አጀረን አንዳንዴ ጌታስ ክርስቶስ እንደዚህ ብሎ ተናገረ አወራያትን የመጥምቁ ያንስ ጥምቀት ከላይ ነው ከምድር ነው ወይስ ከላይ ነው ብሎ ተናገረ goftan kenya yesus kristos yoroto kochura chupani yohannesi waqay biramo nama birajat etu gafat ka egzaber ndone egzaber qal bezi sira inagaral waqay buket atawsa dubin waqay zumburo ala tamaka matmuqo yohannes yohannes sobatal zechum ka egzaber tezas taqablo no አጀጀ ዋቀየ ቡኬ የመንፈስ ቅዱስ ስዛስ ተቀብሎ ነው አጀጀ ፍሮ ዋቀየት ለዛ ነው መንገዱ ልትጠርግላል ካናፊ ካሪቸኒ ቀጀልጭታ የዝቡን የመዳን ዕውቀት ታስጠብጣል አለ ወይ ፈይና ኢሳን ቀበጭፍተ የሉን ለቢ ማለት በጌታ ኢየሱስ ክርስቶስና በሰዎች መካከል መካከለኛ ተሆናል ያለው ራጂ ዋቃጀቹኒ ከራ ግዱ ገልጥ መንገድ ጠራግ ነበር ከራ ቀጀልጭታ አለ በመድረ በዳ የምጮህ የሰው ድምጽ ነው ይላል እግዚአብሔር ቃል ሲናገር ለፎቆና ከሳ ከንዩ ሰገሌና ማጀጣ ሱጓጉጡ የሚያስተካክል ነበር ኢሰወል ጫጫላ ከዶል ቅጠስ ለጌታ ኢየሱስ ክርስቶስ መንገዶችን ያመቻቸ ሰው ነበር ጎፍታ ከኛ እስዚ ከራከ ወል ቅጠስ ለጌታ ኢየሱስ ክርስቶስ መምጣት ፈጎፍታ ከኛ ኢየሱስ መንገዱን ያጠረገ ሰው ነበር ከረቸ ከንቁለስ ህዝቡን ነሞንስ የማይታዘዙትን ወደምታዘዙ የማይታዘዙትን የልጆችን ጥበብላል ወራይነ ጀጀምነ የማይታዘዙ የልጆችን ጥበብ ወር አባቶች ጥበብ ይመለስ ነበር ለጴ አቦታ ለጴ ጆል ተገረቦታ ቲ ዴብሳትሩ አዎ ይሄን የምናገረው እዚ ላይ ይናገራል ቁጥር 17 ላይ እርሱም የተዘጋጁት ህዝብ ለጌታ እንዲያሰናዳ የአባቶች ልብ ወደ ልጆች የማይታዘዙን ወደ ጻድቃን ጥበብ ይመለስ ዘንድ በኤልያስ መንፈስና በፊቱ ይሄዳልላል ለጴ ጆልታ ገረቦታ ለጴ አቦታ ሞገረ ጆልታቲ ኒዴብ ሰትሬጀ ከእግዚአብሔር የራቀ ህዝብ ነበር አና ሞታ ዋቀዩ ረፈጋተኒ ትራን እሱ ወደ እግዚአብሔር ይመለስ ነበር እንስ ገረ ዋቀዩት ኒዴብ ሰትሬ የሰዎችን ልብ ያመቻች ነበር ለጴ ነ ሞታ ኒሚ ጀሰትሬ ጥምቀቱ ዝም ብሎ አይደለም አጮፓ ነከስማ የንሳ ጥምቀት ያደረገ ጮፓ ቀልብ ይጅጅራና ለጌታ ኢየሱስ ክርስቶስ ሲያሰናዳ ነበር ጎፍታከኝ ኢየሱስ ይጥቀጀልታ እሱን ትንቢት እየተናገረ ነበር እሳት ይራጅድበት ክብር ለእግዚአብሔር ይሁን ዋቀየት ይፍልናታው ከዛ በኋላ ሳምቦድ ይም ከላይ መጣ አብርሃም በጎበኘንበት በአምላካችን ምህረትና ራይ ምክንያት ነው ይላል ኩሊስ ጉባር ራሰርፈ ኢፋ የመጥመቁ ዮሐንስ ጮጳን ዮሐንስ መንገድ ጠራጊ መሆን ከራቁል ሬሳ አከተ በአምላካችን ምህረትና ሪራይ ምክንያት ነው ይላል አራራዋ ቀዮ ኬኛቲኒ ሪራይዋ አልቅምላል አራርሳን ሙዌ ምህረቷ አልቅምላል ጋርማሳይን ሙጀ ቸርነውና ምህረቱም ለዘላለም ነውና ይላል ጋሪ ወዝምሮኛ ሰዘምር ጋሪ ዳማነሙ ማስከም በረበራት ይጀ ቸርነውና ምህረቱ ለዘላለም ነውና ይላል አራራቀበሳ ጋርማንሳስ ከምፐራፋራቲ ይጀል ለኤልሳቤጥ ራሱ ኤልሳቤቲኒ ምን ተባለ ማልጀደሜ
اغزابر ميرتنا اغنن الله تباله واقيو ارارسا ني باي سيفج اغزابر لزبو ميرتنا اغنن واقيو سبساتي فرارني باي اغزابرن لمفرو سوچ اغزابر ميرتون ياغنن لاچوال نموني واقيو سوداتني واقيو ارارسا ني باي اغزابر قال اندمناغر نزي سوچ بين واقيو كدبتو تي اغزابر فيت واقيو بوكت يالا نقفا ينورولال باغزابر تيزاز نا غغات مداتو كومالي سيرا واقيو يالا نقفا يدو مداتو كومالي ديبو تران باغزابر فيت ولتوم صادقان نبرولال واقيو دراتي قجلم ما دانيتي مداتو كومالي لمانو صادق اغزابر مقرشاچون اسامرلاچو واقيو غار مساني ني بريت ميراتين اغننلاچو ارارسا ني بايسيت كبل اغزابر يون واقيو تي فناتو يسوس كريستوس غيتا نو يسوس كريستوس غوفتار برانون بچلمانا بموطلا تکمطو لالو تلال ابنسي وردو كنا كيس جرانيفي غادز دواجل جرانيتي موت لموت تزگاجولاچ لا وردو اقوبان لزانو تنبيت اسايياس لاي قطر 9 ميراف 9 1 اسكول درس اندزي بلو مناگرو اسايياس 9 1 اسكول راجي اسايياس بوكنا sagale lakob sala marakas sele dubal tokom lamat tokot yangalamat neger gin tecenqal neberesh cellema ayhonim ataw male rakacha yokini enkama kanturte dukkare intaw bemejemero zaman yezabulonna yeneftare memmedir aqalelan jelqabati zabuloni tifi neftalem neftalemin salpi sefiet በመጀመሪያ ዘመን ኢዛብሎን እና ነፍታሌም እንደላቀለለ በኋላኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን ያይዛብ ገሊላን ያከብራልላል በወደረገሩ ዮርዳኖስ ቢ ሰባ ረገሊላ ኒ ኒ ሰልፍሴቲ ቢ ሳኒን ካበጀ ሳኒን ካበጀ በጨለማ የደዝ ብራን አይላል ሰምኒ ዱከና ከሰደም ብራ ኢፋ አንገ በሞጥላ ሀገርም ለኖሩ ብራን ወጣላቸው ይላል ጋድዘ ዱአ ያለ ወረጅራኒ ትፍለይ ፍኒ ነበይ በሚዲያም ግዜ እንደሆነ ይላል በረሚዲያም ይተቁመተ የሸክሙን ቀንበር ይላል ዋንጆ ኡልፋታ የጫንቀውን በትር ይላል ጋቲት ሰራካን ዋንጆ ኡልፋታ ጋቲት ሰራካ ያስጨናቀውን ዘንግ ሰብራል ይላል ዋና ሳርክ ይዙራ ጫፍሳየ ይሄን እናገረው ካና ካንኒ ድብባት ለዛ ነው ካና ብራኑን በጨለማና በሞት ጥላ ተቀምጦ ላሉት ያበራል እግሮቻቸውን በሰላም መንገድ ያቀናል ይላል ካናፍስ ኢፍኒዱ ካናከ ተወረጅራኒ ጋር ዘዶዋ ጀለ ወረጅራኒ ቲፊ ኢፋ ዛሬ ምንድነው ምንማረው ከነዚህ አረከናራ ማልበረና ነው ዛሬም እግዚአብሔር የቃል ክዳን አምላክ ነው አረሌ ዋቀየ ዋቀ ከቆት የቃል ክዳን ህዝቦች ሰምኒካኩ እግዚአብሔር ሰውን እንደምታደግ ነው ዋቀዮ ሰበሳከ ገርጋሩ ሰው የእግዚአብሔርን ሐሳብ ሲያደርግ እንምኒ ዮ ያደዋቀዮ ራወት እንቆቅልሹን ይፈታል ይቦንሳዲ ካፊ ዛሬ የናንተ ነገር ታሰረ አረዮ አንቶኒከ ሰይዳማን አንደበታቹ የታሰረ ዮ አረምኒከ ሰዮይዳን የናንተ ነገር ታሰረ ወንቶቲከ ሰዮይዳን በረከታቹ የታሰረ ኤብከ ሰዮይዳን ህይወታቹ የታሰረ እግረኝከ ሰዮይዳን የናንተ ነገር ታሰረ ወንቶኒከ ሰዮይዳን እግዚአብሔርን ብቻ ጠብቁ ዋቀየን ዱዋ ኤጋ ዘካርያስ ነው ጎበኘ እግዚአብሔር ዋቅኒ ዘካርያስን ያደተ እንደ ቃሉ አቁመደ ቢሳ በክዳኑ መሰረት ከቁሳ የናንተ ነገር ይፈታል ወነከሰይ አከርማኒክ የምላሳችሁ እስራት ይፈታል ሂዳን አረበከሰኒ ለኔ ቋጥሮቻችሁን እግዚአብሔር ይፈታል ሂዳከሰ ዋቀየኒ ምክንያቱም እግዚአብሔር ቃል ክዳን አምላክ ነው ሰበም ንሳ ዋቀየ ዋቀ ከኩት ያናናችን በእግዚአብሔር ክዳን ታስረናል ኡንድም ተቆንተ ኮንኬኛ ከኩዋቀዮ ተወረ የክዳኑ ህዝቦች ነን ሰበከኩት የክዳኑ ህዝቦች ነን ሰበከኩት ስለዚህ ይላል ካናፊስ ከታ ማዳኑ ምላል ባይሱዛ ከወደረኞቻችንና ከመጸሩን ሁሉ እጅ ነው ይላል ወራን ረክሰኒ ከሮረን ጅበኒ እንዳ አርካን ባሳየ የእግዚአብሔር ህዝብ ሰምኒዋ ቀዮ እግዚአብሔር ዋቀይ ከወደረኞቻችንና ከመጠሉ እጅ ያድናቸዋል ካንሲን ጅበኒ ካንሲ ረክሰኑ እንዳ ጀላ ሲምባሳ ይቻላል በእናንተ ላይ ቀንበርን ከመያስቀምጡ እግዚአብሔር ያድናቸዋል ስንረወረዋን ጆካ አንጀላት ሲምባሳ ዛሬም በጨለማ ተቀመጣችሁ አረለዱ ኮነከ ሰከጀርታ በችግር ተቀመጣችሁ ኮነከ ሰከጀርታ እግዚአብሔር ከናንተ ጋር ይሆናል ዋቀየ ስንዱካታ
ከወደረኞቻችሁና ከመጠሏችሁ እጅ እግዚአብሔር ታደጋችኋል ወራይ ሲረከሰኒ ወራሲን ጅባን አርካይሲን ባጽ እግዚአብሔር ዘካርያስ አምላክ ብቻ አይደለም ዋቀዮ ዋቀ ዘካርያስ ዋቀ ኤልሳቤጥም አምላክ ብቻ አይደለም ዋቀ ኤልሳቤጥ ድዋሲ ዛሬም የሕዝቡ አምላክ ነው ሐርመሌ ዋቀ ሰባዛቲ የቃል ክዳን ሕዝቦች ነን ሐርመሌ ዋቀ ካኩቃ ለዘካርያስ ይሆነው እኒ ለኤልሳቤጥ ይሆነው እኒ ዘካርያስ በዛ ዛሬም ለኛ ይሆናል ምክንያቱም በክዳኑ ታስረናል በእግዚአብሔር ክዳን ውስጥ ነው ያለነው እግዚአብሔር ክዳኑን በእኛ ውስጥ ያድሳል እግዚአብሔር ክዳኑን ባንቺ ውስጥ ያድሳል ከወደረኞቻችሁና ከመጠላችሁ እግዚአብሔር ታደጋችኋል እግዚአብሔር አድናችኋል በቅድስናና በፍራት በቅድስናና ያለ ፍራት እንድትሄዱ እግዚአብሔር ያደርጋል ቁልቁልና አብሶዳ ማለከ ሲንደምታይ ሲጓድ ክብር ለእግዚአብሔር ይሁን ዋቀየት ፍልፍናታው በመንፈስ ቅዱስ ተመልታችሁ አፉረ ዋቀየን ጎተምተኒ ትንቢትን ትናገራላችሁ ራጅዱበት ክብር ለእግዚአብሔር ይሁን ዋቀየት ፍልፍናታው ሰው በመንፈስ ቅዱስ ሲሞላ ትንቢትን ይናገራል እንምኔ አፉረ ቁልቁሉ የጉተሜ ራጅዱበት ሰው የራሱ ምኞት ሳይሆን በእግዚአብሔር መንፈስ ሆኖ የእግዚአብሔር ፍቃድ ይናገራል ነምኒ ፍራሳ ከሰገለው ቱንደይና ፍራዋ ጋዮ ከሰገለ ራጅዱበቱን ሰው በመንፈስ ቅዱስ ሲሞላ ነምኒ ፍራዋ ጋዮ ጋፈጉ የራሱን ፍቃድ ሳይሆን ዋንተ ፍራሳ ይሁያለ የሌላን ሰው ፍላጎት ሳይሆን ፈዲነው ከብራቱን ታይ የእግዚአብሔርን ፍቃድ እናገራል ያደዋ ጋዮ ድበት ሰው በመንፈስ ቅዱስ ሲሞላ ነምኒ አፍራ ቁልቁሉ ጋፈጉ ታ የራሱን ትቶ የእግዚአብሔርን ፍቃድ እናገራል ዋይና ፍዛት ይዘቱ ዋያዋ ጋ ያደዋ ጋዮ ያለ እግዚአብሔር መንፈስ ቅዱስ አፍሮ ቁልቁሉ ማለት የእግዚአብሔርን ፍቃድ መናገር አይቻልም ያደዋቀው ድበቱን እንደዳ እግዚአብሔር እርዳን ዋቀየኑን አገርጋ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናታው ካይኑን ዘካር እግዚአብሔር እንድተነብይ አደረገ ልባ ዘካርያስ ይወከን ራጅ ጎሬ ዋቀይ የታሰረው ምላሱን ፈቶ ረባሳ ሳይድ አመለይ ሄገ እንድናገር አደረገ ከድበቱ ጎል ለምስጋና በቃው ገለታብቆ ለክብር አበቃው ፍልፍናብቆ አልፎም ተርፎ ይረደበርከበይ በመንፈስ ቅዱስ ሞልቶ አፍሮ ቁልቁሉ ጉተሜ ትንቢት እንድናገር አደረገ ራጅከዱበት ሰጎል ዛሬ ወገኔ ረለይ ፍሮተኮ በመንፈስ ቅዱስ ከተሞላ አፍሮ ዋቀየንጉ ትንቢትን ትናገራለ ራጂ ንድበት ስለዚህ ሁሉ ግዜ መንፈስ ቅዱስ መጠማት ያስፈልጋል ከናፍስ ገረው እንደ አፍሮ ቁልቁሉ ለይ መንፈስ ቅዱስን እንጠማ አፍሮ ዋቀየን ነበር ያለ መንፈስ ቅዱስ አፍሮ ቁልቁሉ ማለት ትንቢት መናገር አይቻልም ራጅዱበት ያለ መንፈስ ቅዱስ አፍራዋቀኝ የእግዚአብሔርን ፍቃድ ማድረግ አይቻልም ያደዋቀኝ ራቹ እንደንዳ እግዚአብሔር እርዳን ዋቀኝኑ ናገር ጋር ክብር ለእግዚአብሔር ይሁን ዋቀኝ ፍንፍናታው ስለዚህ በዚሁ ጸልየን ካናፍሰስ ማረት ለከረነት እናበቃለ ኒጥሙ ጌታችን ጸልያለች ጸልያለ እግዚአብሔር ኃያል ነው እግዚአብሔር አባት ነው አሜን እግዚአብሔር ሲንጠራ ደግሞ ፈጥኖ ደራሽ ነው አሜን ሰዎቹ እማጣለው ብሎ ሊቀሩ ይችላሉ ለከይ ነገሮቹ መንገዶቹ ሁኔታው አልተመቸል ሊሉ ይችላሉ እግዚአብሔር ግን ሁሉ ጊዜ ጋር ማለት ነው ለጠሩት ለፈለጉት የሚገኝ ፈጥኖ ደራሽ አምላክ አለን የጌታ ስም ይባረክ አሜን ማቴ መሰላችሁ ህዝቡ በተጨነቀ ጊዜ ወደ እግዚአብሔር የሚጮህበት ጊዜ እግዚአብሔር ደራሽ ነው ነምንጋበረከቱ ነምንጋበደንቀም ግራዋቀየት ጋባኒ እየቱ የሳዋቀየ ቡኬቲን ጋቱ ማልጎዳ ዋቀየ ደፌብረጋቸው አሜን ከነሞ ማራን በራጭ አፈንቁላ ከሰጥ ከንዱ ቢዋቀየ ነው ኡጋባው የቹራ ሰምኒ እስራኤሊ ቢየግርሲ ከሰጥ የቹ ረክነባ የቱረገ ገርቡማ ቱረገ ባየረከት ሞቲን ተቆ ሞቲኒ ሴና ዮሴፍ ይንበነ ተቆ እንከየቹ ሳባዋቀዮ ሳባ እስራኤሊን ሰበይ ብሮታ ባየረክስ ኢርማዩ ጃይ ነርጉጀ ደጋፍቶ ከመከየ ኢርማዩ ጃርጉ አርጉም በርባዱ አጀፈሙ ቀባት ኢርሁንዲ ጀደን ኢራውንድ ወረቲ ወይዱ አደበርሲ ሰገሌዱ አደበርሲ ሴረዱ አባፈቴቹ ና ዋቀዮ የሮሳን ቦአኒ ቦይቸሳኒ ደገይ ጀቹ ቦይቸሳኒ ገርቡማን ገበርቱልፋት ሰዱዋዩምት አጀሰዱዋዩምት ሰገሌ ሳኒዩ ዋነሳ ንፍዘልቂ ሲቲንጀለን ይዩ ለጋውን በርባዱን ተክሱዳን ከምቤከመ ትረሞቲቺ እጆ ሳብ እስራኤል ረከቹም ቤከመ ሞቲቺ ረክሱዳን ቤከመ እጆ ሳምኔል ረከተ እጆ ካናብዩ ጋዱይ ነው ልምቴ ሞቲ ረክሳን ሱኒ እንዱ
inni rakkisu samma sitirbe kan durani simmon fetu hatau male waqayyo iyya sabazana rake yechu kana bi esareke musebira rake yechu waqayyo ayeke gabara gau gabo ayeke kawu iddola ku kaba kararrabe egra ke rufus kaba dandi tingra ke trufu kaba yechu zabe hir malatno yanteni chuwa yanteni makara baaye gise basamma gise malatno wode musen deede gibsa agar hizba israel babari na tachannaku Yandam do ye Ibrawi Wandoch Katagan Gaddal Batala Batabale Bat Yemot Tiza Batala Leve Batkiz Xavier Musen Askaritona Baza Nabare Muse Malat Kamot Yeter Rafe Malatno Muse Malat Xavier Ka Sef Yaskare Xavier La Kifugze Lesbu Yask Amate Musa nabare, kasef yeterrafe, kamot yeterrafe, and wandilij, Musa mibal saw nabare. Hizbu ni asmallate, inda Musa allabare, yanne malatno. Slazi, Xavier, yezbun chinkatina, yezbun makaraba yegze malatno, wadete de, wada Musa hede. Slazi, zare malatno, Xavier slante, slanti, medi batbota alle. Amen. Yemimat abbat mangadale. Ante lama fawas ante lama dar Xavier mimat abat mangadale. Yone sawale. Selamid rache yone sawale. Xavier ko sawale. Bazamanat Xavier sawale. Selazi bazi zaman malatno selante selane Xavier emyanagr sawale. Amen. Pakka. Yone sawga Xavier madani das kamitawal. Amen. Yone sawgar Xavier sultan as kamitawal. Amen. Yone sawgar Xavier mafti as kamitawal. Amen. Hallelujah. Jesus Christos geta lo. Amen. Firmada kantau ilmi dalate. Duarra kanafe harral leje chura. Amal leje chura. Sabasab je chura. Kanafte hafte nijra chu. Umani rujarina jira. Jesus Christos goftara. Bakata bakate ti esa jira biya media amkes. Okate bakate Namajrutiyu, Namakokate, Bakate, Dobrata Unitiyu, Kotu, Managarbumati, Bia Garbumati, Sabakovata Jeruletike Neta Serge. Wow, Hallelujah. Amen. Harale, Amale, Wakayo, Nama Asergukaba. Namasi Ergukaba. Namni Wakayo Erga Aku Haras Amayu Najra. Amen. Jesus Christos Govta. Amen. A dos of Israel. Sam Israel with Amerikasa Yamu Ilalu, Sam Israel Gidusa Yamu Ilalu. Kani garbuma isabas toko yu inkap isar garbaturam logikira toko yu njum muse yotu e muse nabdata manture manu moti kesa tuku divaturam kanjadelle ibba sanitin deme chepo saniti yokini mo hat esa san isanu ma kesa tia esa kayeti kanini deme bade jachur isuma bade sana lafandi bade bar bade fideti yu sabakana garbuma rabase waake amen sin bakate indi sifa yisu sigduti bakate esa tigalela esa la La fin dit okate ta ajum atuma ka se sifita. Wa kayo kan tin saba saba raru kaba. Yohannes se malgore Yohannes supanje chura saba sana arara lafse chu. Amen. Ati muchana la jere bansa Zacharias. Wow, hallelujah. Saba fiti fayina gari sewot atal worket esa gofti chap kara kan kulkule se tota ta tinjere. Amen. Yada abota gara jollotati joll yada jollata gara abotati debista etinjene ere traje chura zakaria sabansa lubi zakaria sakase de tu chumpa yohannes chumpa tirubate chu kanavitiyu namonni baye kara yohannes chumpa rar fani yordiano sit chuba maturan yada kalbi didirana jacha kalbi didirana dubacha wanti gara nama rukutu afan yohannes harraba yohannes jacha yohannes kesa tur harralle amalle waqayyo wanta garana marukutu jacha garana marukutu qaba garbota sa arraba garbota sa arrajra jesus christos gofta amen mana garbuma kesa biya garbuma kesa jacha garbuma kesa iba garbuma kesa kanaba basu dubima waqayyo ti esa nufe arrabu mana waqayyo danfe nama waqayyo jacha kenna mana garbuma dana mabasa jesus christos gofta sawu bitamir galale wore qanyu wore grasi malakat mannim melle miadinacho barinat bicha no misamacho is basrael malatno baka cinqat no misamacho miadinacho minimal nabare bemalacho bihonim gin and sawalle muse
يتدبك أي موسى بميدي أم أجر ياللي موسى قاردنا زابير بترسطو هدي لين عليه لما سبال يزبل واسميتشالو بجوره درسون يالله كابرام قار يجبون كالكدان زابير السبي هاللويا زيغات لك الكداني ناقر نباري زابير كار نبي يوزا كارياس سنناقر سلك الكدان زابير كالكدانو كابرام قار يجبون يعني ما سبوار وغنوتي هوي زابير ياسبال كاكوسا بزا وجنغلي كاكوا بوتا وجنغلي واكيوني يادتا سباكي وجنغلي يادتا بر سادكي وجنغلي يادتا بر ستك اجيل ما غوتي ميتين سباكي وجندو بدو تشاغي بر كسكور جيرين تريم بغافتو كوبيتا اتيغرو منا واكيو كي سبا دبا كبرا دي ما جرتا اتيغرو ديو دبرا راتي بشنن غوتا جرتا غرو تو مالي اباكي وجي واد بدي رواكي هادكي وجي واد بدي جرواكي امين اسا سنا نيادتا كنافي واقعيو هرالله بيا كينيا سبا كينيا اتمتي يادا روسي ننجلين نمك ابا واقعي كنان كنك بيا تي يادا تواقعي آمين يسوس كريستوس غوفتار نمارك قولتي نمميلة قولتي نما افان قولتي اتنقر بيا تي تقربو قبني واقعيو اما جرين اقزابي هيركو سوالي كريتالي وده مديريتو وده ازباتشن وده توبيا اگر نتبالو اقزابي ريوردان اندية تارغو يورد جبس اگر اندي ورده يوردان لو علي اقزابي هير حسبن ادنالو عليه بقى مانن ني زونو اغزابير ميوردو ساوني زونو موسي ني زورا داي كرمين موسي يلم منامن تلال ارون يلم تلال اغزابير ارون يت انداله اغزابير موسي يت انداله ياسقمت بات بوتا يا قال شي تصفى مقرطم تو يسوس جيتا نو امين حزب اسرائيل من ملم بمحلاچو ميادناچو ان نبرم بيهوني اغزابير ودت اندهده تا قالاچو كموت يترفي كسيف يترفي أنت مسلم بال وندنا برا يسوع كريستوس جيتانو. آمين. هalleluya. آمين. أمانويل وندو يسوع حسبون يادنا. آمين. حسبون الله يميادن أنت وندلج كأولشي أمات بفيت تول دوال. آمين. من نم إنداي موت يموتي دموني أفسسه حسبون لامادن نفسوننا دموني سته جيتا زاري ماله. آمين. يادنا لي يسوع. آمين. كتاب استوى ركعته هذا كنت سيسنا يبس أكاسي فايسان يسوس كريستوس إلمنوف كنامي رايدا ربين واقع يورايتش كنا في إلمتشني وقاكم لما درأت لاتسون أنا تفسين فايسو رافي إني لاتسوني بيا كينيا سبا كينيا فايسو راف جرا جراني سنر رافا من آمين أيه أكاسي ربين كنا نواقع يون إنما نواقع يون إسا تيمان نتو واقع يو كاكو يارد أكو مما دو تربت ربي ساران كاكو كا يارد تربت جرا جتشو كنا في كنا نمي والمان نسالي علينا دري يا سماي من الرجعة أبادو يتبارك وفتوى قبل فاول فار أكرم بيسا عليك هتي أكا لبا زكريا ستلبب لك بق ألين ده تناكر كاينو زكريا إن دانسا نقولك اللي شو إن دافتا سالوتون إن دسمة جثا من فس كدوس يلا نكافا زابي رباتي زابي رملاكي ببيتي إما لا لسو يا جلك جلوك نبارين زاري جثا من فس كدوس عند سو لسو يالنا كفا ببيتي جيتا اغزابيهر كريتا اتاتا بزين بزي زمانين ان زكارياس عينت ان إلسابيت عينت انت علي سو يالا وكي سو يال ردا سو يمايدر سبوتا ليبا اراجو غداي مايدر سبوت بوتا ان زكارياس عينت علي نمت امكو يوانيس عينت علي وان دلج اندسو يال كسيدو تي يال تولده اندسو يال نبري زارين بزي زمان المال يعني جيتا لولو تصفى يوني بيزا يوني كريستوس يسوس واندلج امانويل زارين لايس بوسط تيا انسا ساتم جيتا هوي سلزي بجيتا با يسوسم اي امانويل امانويل مالت زابير كنيا غرنو مالت الال قالي سنة غر امانويل وده مدراتين امانويل وده يسباتين اندت ورد بجيتا با يسوسم تالك اندت غبا صلي عليه امين اراجون غداون نفس غدايون دام افساشون كمدراچن جيتا منفس قدس اندت ترغون صلي عليه امين سلازمي سلا كبري ادرغو امين مقاكيف جدي ولفنا كيت جدي بيكينت امانويل واقين وجنجرا جربي هي كمان كان كامسو هر امانويل غربي يكينت غرسب كينت جدي بو دوا جتاجر هندوا بيلا لفا كينرا سبا كينرا كاس امين دوي حابط امين
دوي هدابت مكا غوفتاكي مكا يسوسين جريني اتافوفو دوي هدابت آمين نموان كيسوماتي أولا ديمان غوفتا دوغو غماجرو إني أولا ديما بي يلفار دوغو إني أولا ديما سبا كينيا كيسا دوغو إني أولا ديما سبا روميا كيسا دوغو أفوري دوغو غاكون هم نتو آكا أو كرسطوسي لفا كينيا كيسا سبا كينيا كيسا كان دوغو غمي هاتو آمين أفوري كو مكا يسوس كرسطوسي تين كانت آوا مي هاتو آمين هرتي ايغم سيكي غرغر سيكي مكا غوفتا كينيا يسوس كرسطوسي أول چاندي تي هرتي كي سبا كينيا كدو لفا كينيا رها دي ديبو آمين بيتين ولا باهبات آمين بغيتا با يسوس كريستوس سم غيتا منفس قدوس كزيت سيغند دقيقا جميرو بغيتا با يسوس كريستوس سم بمدراتش لا يتاوجه كفو حواج بكريستوس يسوس سم كفو ايندا يقدد امين يقدد كبريكي يغلط امين بزي مشيت غيتا منفس قدوس بغيتا با يسوس سم نغرو يتغلبط اي امين نغرو يتقير يجون امين كزي بوحالا يسراويت املاك اباتي وي يزن دبدبه مانبب اندي بقى نصلي عليه بنظره تو جيتا سن سلطان يا زم دبدبه كمدراتشي لاي كايزباتي لاي قدت امين يتاوقي يالتاوقي يا زم دبدبه جنا يالوطا تصفو قط بلو يالاي جنا يالتكفته ايندا ليكفته يالاي ايندا حزباتين مدراتين لياصنق يتقمطي كفو ايندا بنظرته جيتا سم سلطان يتقدد يهو امين مسكريجا ادولا بهادونياس اغزابير تواغي نو سمو اغزابير نو تبلو اند تصافي جابير تواغي سميك اغزابير بمدراچن لاالو بجيتا با يسوس كرستوس سم سلطان يا زم دبدابي بيستر دينيموسيا يساوتو لب ربش يساو لب للشبر يتصافي دبدابي بيسكا تو داناما إلا غاندو سارديا ميستيري جبدولو باياتي بسيقا لباش اجوستيالي بيكان تو دان ريسايا اسكاون غنا يالتكفتي بيرجيني مي الدونياس بسيقا لباش اين يالتايي من دولا سيا لاندي لماش ارشاك زي بناظرتو جيتا سم سلطان يتقدده يو آمين فتصاميو انداغني انكالكلو الله امين منتي دالافا الا تونياسي ريتس كيليفيديا كفو ايندا كانغدي اودي بنازرتو جيتا سن سلطان بانتي مقاس يتقدد يون بانتي سلطان يتمتا يون بيسكاندونياسي بانتي بقات يتطرق يون امين كبري هيغلط امين يمدان اج مايس كيليفيديا كاس جناكي اج يميادين يغزابير مدان اج مدراتشن لاي بايل بسلطان ينقساقس امين يچلماو غجي بايسوسم يتاس امين يزندو منفس بايسوسم يقط امين لفاكينيا غدو سباكينيا رتس كان طالان غدان نما قدسيتو لبنماو دوما رازو جدي بريفميتا اجركون هم نتو آكاو كرستوسيتين نتسام ناكن ترسي هاتو آمين ميكا تو يا تنديا فيت انا كاين باني فرادي اكسر ربين سغالي كيتي واك ايو اكسر انتو فيت انا سنبو جرمي تافا ميجرا آمين هنتين فيت انا سنبين تلاان قد سيزان تلاان نمو هندما راسو جرمي قبعي هر كلمة فوني كي سجرو وانتي قبعي كون برفمه تا اجركن انا اسم باينجركن غنا غربيه كينيات غرسبكينيات باينجركن اوكاتي كنتايكن واسب ابتونا توكلو ماجچودا برغودا فكنكايكن مقاغوف تاكينيا مقا يسوس كريستوس تي ادون جروت امانتيدان افورا نيدا ديامنا كن ديه هاتو امين استري كاي فان دول لافا دينا غزابير تواغينا واقايو اتي لولادا امين اني جبادا اني بيغادا جاچودا ما اردولا فاساكي لابا اندونياس ريبا ادي لندونياس كريبا ادوناس رايدولا كيني موستنديري كامبا رسابايا لابينا موتبا يراسودا يادنا موتبا يغدسسودا وانتي قبعيكو مكاغوفتا يسوس كرسوسي بشانتي هاد انقلو
Amen. Bujante at ang galaw. Amen. Amen. Hallelujah. Amen. Yesus at igofta. Amen. Gudugalesa ko. Hojiri nakaratam bisako I Yesus ko. Dyoftekan namabiragesu kakakedi in churu. Saba kenyap. Biya kenyap at dafi gay. Amen. Arifat uti dafi gay. Harkabal lesa batenem. Harka ajacha batenem. Harkat alaga disisa batenem. Rarra siti. Gogo siti. Ambisi. Ulfina ke mulisi. Amen. Jalalike rawatam. Amen. Yasarawit amilaka exabihir. Hallelujah. Amen. Zarin. Lesbu beza adirge matmoku yohannis indesatte. Zaregin. Badis kedangin. Kristosin e Yesusin lijikin indesatte. Lesbatin lamidratin. Abetu miratinin na cherinatin adirgillacho. Kadzimu hala. Hazan. Chikase kamidratin la hitarek. Kibri higgalat. Amen. Ab world manifest kedus lamitarek. Tabarak. Amen. Gofta wak ablafa abba ilma afura kulkul karanda wango to full fact. Amen. Sakanan again. Karata kana jibbe kamormi kasu kalula kasu afuri jawwe afuri setana afuri haman hum natu aka u kristosin hit ake sabawin dandamne kan hit ame ato. Amen. Ulfinike hamulat. Wanna te hunda ulfina sare chapat. Latadarrake lawani hullu kibirun takilele narasi usad ababato. Kibar tamaske. Amen. Tabaraku. Ebifama. Hallelujah. Yabram barakat. Ebi Abraham. Yesak barakat. Ebi Isiak. Yaakob barakat. Ebi Yaakob. Yosef barakat. Ebi Yosef. Yenebiat barakat. Ebi Rajat. Yahawarat barakat. Ebi Gamot. Yegetachin Yesus Kristos barakat. Ebi Guftake. Yemenfes Kidus barakat. Ebi Afurkullu. Kaullachin gariun. Inda kenya dukat. Egziaber tebeken. Waqayinu nayu. Salamun isten. Waqaw nagan fala. Yirarallin. Granu fala. Amlakachin egziaber indemibal la isatono kefil lebitachin uta. Wan ikenya akka abedde babawut fulla kenya. Baab. مقابل بولد مقابل بمنفس قدوس عند ملاك واقتو كزلالم اسكزلالم درس برا اما برا كتيول اسكتيول درس الوتا انغد الوتا امين امين لهونم امين اجزار بفق ليلا غزي اسكمن نغناين درس جكسابر صغا يبزالاچو جال يزاريون بروغرام اناتناقالن شالوم ويا برانك ولا غروتي نغادان سينجي جاتو يو نغانتا